የደቡብ ኪነ ጥበብ ቡድን በሁርሶ የኮንቲንጀንት ማሰልጠኛ ትምህርት ቤት ለሚገኙ ምልምል የሰራዊት አባላት የማነቃቂያ ዝግጅት አካሂዷል። በዝግጅቱ ላይ ንግግር ያደረጉት በሀገር መከላከያ ሚኒስቴር የሰላም ማስከበር የሎጂስቲክስ ድጋፍ ሰጪ ስምሪት ኃላፊ ብርጋዴር ጀነራል ጠቅለው ክብረት ሰራዊቱ መላውን ሕዝብ ደጀን በማድረግ ሀገርን ለማሻገር እየተረባረበ ይገኛል ብለዋል። ሰራዊቱ ከልዩ ኃይሎችና ሚሊሻ ጋር በመሆን ሀገርን ለማፍረስ በተነሱ በአሸባሪዎቹ ህወሓትና ሸኔ ቡድኖች ላይ የማያዳግም እርምጃ እየወሰደ መሆኑን ተናግረዋል። ሰልጣኞችም በጁንታው ኃይል ላይ የማያዳግም እርምጃ በመውሰድ ለሀገራችሁ አለኝታነታችሁን እንድታረጋግጡ ሲሉ መልእክት አስተላልፈዋል። ኢትዮጵያ የበቀለባትን ክፉ አረም ለአንድና ለመጨረሻ ጊዜ ላይመለስ በመደምሰስ ህዝባችንን የሰላም አየር እንተነፍስ ማድረግ ይኖርብናል። ስለሆነም አሰልጣኞች የሚሰጣቸውን ስልጠና በብቃት በመወጣት በምትሰለፉበት በየትኛውም አካባቢና ቦታ ከሌሎች ጓደኞቻችሁ ጋር በመሆን የጁንታውና የሸኔ አሸባሪ ኃይል ላይ የማያዳግም እርምጃን በመውሰድ ለኢትዮጵያ ሀገራችን አለኝታነታችሁን ልታረጋግጡ ቅንጣት ታክል አልጠራጠርም። በሰላም ማስከበር ማዕከል የሁርሶ የኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ በበኩላቸው የውስጥና የውጭ ኃይሎች በመቀናጀት እየፈጸሙት ያለው ሀገር የማፍረስ ወንጀል በጀግኖች ልጆች ኅብረትና አንድነት ይከሽፋል ብለዋል። አሁን ላይ መላው ሕዝብና ሰራዊቱ ከመቼውም ጊዜ በላይ በአንድነት ኃይላቸውን አጠናክረው ሀገርን ለማዳን የጀመሩት ዘመቻ በስኬት እየተጓዘ መሆኑን ገልጸዋል። በአሁኑ ሰዓት ሁሉም ኢትዮጵያዊ ዜጋ ሀገራዊ አንድነትን ፍቅርን ተላብሶ አገር ለማዳን እዘምታለሁ የትም መቼም በምንም በማለት ህዝባዊ ሰራዊቱን ከህዝቡ ጋርና ከጸጥታ ኃይሎች ጋር አንድ ላይ በመቀናጀት በነቂስ እየተከታተሉ የጥላትን የጁንታ ኃይልና የኦነግ ሸኔ የጥፋት ኃይሎች አከርካሪ እየደመሰሱ ባሉበት ወቅት ነው። ሀገርን ለማዳን የተጀመረው ዘመቻ በስኬት እንዲጠናቀቅ በስንቅ በገንዘብና ወጣቶችን ወደ ግንባር በመላክ የሚያደርገውን ድጋፍ ክልሉ አጠናክሮ እንደሚቀጥል የገለጹት ደግሞ በኪነ ጥበብ ዝግጅቱ ላይ በእንግድነት የተገኙት በምክትል ርዕሰ መስተዳደር ማዕረግ የደቡብ ክልል የኪነ ጥበባት ቱሪዝምና ስፖርት ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ናቸው። የዚህ ትውልድ ግዴታና አደራ ወትሮ አባቶቻችንና አያት ቅድመ አያቶቻችን በየአውደ ውጊያው መስዋዕትነት ከፍለው ያቆያትን ሀገር ሉዓላዊነት መጠበቅ ብቻ ሳይሆን ከብተና በመታደግ ወደ ብልጽግና ማሸጋገር ነው። ትናንትም ዛሬም ነገም በጠላቶቿም ሆነ በወዳጆቻቸው በክኑ የምትታይ የአፍሪካ ዕንቁ ለማድረግ ኃላፊነት አለብን። በሥነ ሥርዓቱ ላይ የደቡብ የኪነ ጥበብ ቡድን ለምልምል የሰራዊት ሰልጣኞች ላቀረበው ቀስቃሽ ዝግጅት ምስጋና ተችሮታል።